60 አይረሳ ምንድነው ያ 40 60 ሪሊ ስለ ኮንዶሚኒየም ቤት ነው ሪሊ በድንጋይ በድንጋይ ላይ ስለሚፈርሰው ነው አይደለም ስለ ሰዎች ህይወት ነው ስለ ትዳራችን ነው ምንድነው ይገርማቸዋል በትዳር ውስጥ አንድ ነገር ተገነዘብኩኝ እኔ ምንድነው የተገነዘብኩት ባልና ሚስት 100% ተደስተው አይኖሩም በትዳራቸው ከኛ ከአማካሪዎች ቤት ጀምሮ 100% ተደስተን አይደለም እንኖረው ጥሩ ፐርሰንት ይሄን ያህል ይኖረዋል ባልዮ ይሄን ያህል ደግሞ መጥፎ ፐርሰንት ይኖረዋል በዛ በጥሩ ፐርሰንት መጥፎ ፐርሰንቱን ያቻቻሉ ነው የሚኖረው ስለዚህ እኔ ምን ብያለሁኝ 60% ያህል ሰውዮ ጥሩ ባህሪ ካለው 40% ደግሞ ጥሩ ካልሆነ 40%ቱን ጥሩ ያልሆነውን በ60%ቱ እየሸፈኑ እየተጽናኑ መኖር ነው የሚለው 40-60 የሚባለው 40-60 አይረሳ ያልኩት ለምሳሌ ሴትዮዋ ሚስትዮዋ 60% ያህል ጥሩ ከሆነች 40% ደግሞ መጥፎ ባህሪ ካላት መጥፎን ባህሪ ብቻ ያነሱ መኖር አይደለም 60%ቱን አይቶ 40ውን በዚያ ውስጥ አስገብቶ በ60%ቱ እየተጽናኑ መኖር ነው 40-60 ማለት ይሄ ነው እንግዲህ ለምሳሌ 60% የሚስብ ባህሪ ቢኖረው ሰውየው 40% ግን የሚያሳስብ ቢኖረው ማለት ነው 60 የሚስብ 40 የሚያሳስብ ስለዚህ የሚያሳስበውን ማጉላት አያስፈልግም በሚስበው በ40ው በ60ው 40ውን ያቻቻሉ መኖር ነው ማለት ነው 40-60 ሴትዮዋ 60 የሚስብ ካላት ተምርነሽ 40 ግን የሚያሳስባላት ስለዚህ ምሻለው ምንድነው በሚስበው በ60ው ተጽናንቶ 40ውን በዚያ መቻል ማለት ነው አቶ ታምራት 60 የሚወደድ ግን 40 የሚወገድ ባህሪ ቢኖራቸው ስለዚህ ታምርነሽ ማረግ ያለባት ምንድነው በሚወደደው ባህሪ የሚወገደውን 40ውን እየቻለች መኖር ነው ማለት ነው። እሷም እንደዚሁ ወዘሮ ታምርነሽ 60% የሚወደድ 40 የሚወገድ ካላት የሚሻለው ምንድነው በተቻለ መጠን የሚወገደውን ተመካክሮ ማስወገድ አልወገድ ካለ በ60ው በሚወደደው እያቻቻሉ መኖር ነው 40-60 ማለት ነው። 60% አቶ ድምቁ የሚያምር ባህሪ ቢኖራቸው 40% ግን የሚያማርር ቢኖራቸው የሚሻለው ምንድነው የአቶ ድምቁን 60% የሚያምረውን ይዞ የሚያማርረውን በ60%ቱ ያካካሱ መኖር ማለት ነው 40-60 ማለት አንዳንዶች እንደዚህ ይላሉ 50-50 ይላሉ 50-50 ሊኖር አይችልም 50-50 ሊኖር አይችልም ከኖረ ጥሩ ነው 50 ጥሩ 50 መጥፎ ሰው እንደዚህ ተደርጎ ሊፈጠር አይችልም የተወሰነ ጥሩ ነገር ይኖራል የኔ ታላቅህ በጣም ወዳት ታላቅህቴ አሁን አርፋለች የለችም እና እናቴ አንድ ነገር ስነጋገሩ ሰማለሁ እና የሆነ ነገር ስታዛት እናቴ ታላቅህቴ ተታዘዛለች ግን ከከበዳት አልሰራም ካለች ያችን 3 ጉልቻ ቀመሻት ያችን 3 ጉልቻ ቀመሻት ለእናቴ እርግማ ነው ቀሄንም ያችን 3 ጉልቻ ቀመሻት ሌላ ምንም ማልሽም ያችን 3 ጉልቻ ትላለች እና ታላቅቴ ምን ትላለች 3 ጉልቻ መጎለት ያቀታኛል እንዴ ትላለች ይሄው ነው በቃ ምን ትለው ያችን 3 ጉልቻ ቀመሻት ትላለች 3 ጉልቻ መጎለት ያቀታኛል ትላለች እና በኋላ ካገባች በኋላ ነው 3 ጉልቻ እንዴት አስቸጋሪ እንደሆነ የተረዳችሁ እህቴ ማለት ነው ከ3 በላይ ባላግብታለች የቴክመ ሞታ በፊት እና 3 ጉልቻ እንዴት ከባድ እንደሆነ በህይወቷ አይተዋለች 3 ጉልቻ እናቴም ያችን 3 ጉልቻ ቀመሻ ትላለች እሷም 3 ጉልቻ መጎለት ያቀተኛል እንዴ ትላለች ጌታ ካረዳ አስቸጋሪ ነው ለምንድን ነው 3 ጉልቻ የሆነው ለምን 4 ጉልቻ አይባልም ብዬ አንድ ቀን ጠየቅኩራሽ 4 ጉልቻ ቢሆን በጣም ጥሩ ነበር ለምን ሁለት ሁለት መከፋፈል ይችላል ሰው ሳይስማማ ሲቀር ሁለት ሁለት በቤት ውስጥ ሁለት ሁለት መከፋፈል ይችላል ሁለት ጉልቻ ባል ሁለት ጉልቻ ሚስት አሁን ግን 3 ጉልቻ ነው ስለዚህ አንዳንድ ይከፋፈሉና ታምራትና ታምርነሽ አንዳንድ ይከፋፈሉና አንድ ይተርፋል ሶስተኛው ይተርፋል እሱን ማንንካው ለምሳሌ ጥሩ ነገር ከሆነ አንዱ ደርብ ይወስዳለው ሲል ሌላው እንዴት ለራስሽ ብቻ ነው ሁሌ ሰልፊሽ ነሽ ይላል ምናልባት ታምራት ከሆነ
ወይ ታምር ነሽ ኮነክ ሁሌ አንተ ለራስህ ነው የምታስበው ያው ሁለቱን ሰርከው ለኔ አንድ ብቻ ሰልፊሽ ነህ ራስ ወዳድ ያጋጫል ያጣላል ክፉ ነገርን ከሆነ ሁሌ ለኔ ክፉ ለኔ ትተዋለህ ክፉ ለኔ ትተዋለሽ ያ ሁሌ ሶስተኛው ጉልቻ አስቸጋሪ ነው አርባ ስልሳ ሲሆን ግን አርባ ስልሳ ያን ሶስተኛውን ጉልቻ ምንም አይደለም እያሉ ይወስዳሉ ምንም አይደለም እሺ ይሁና ይሁን እስቲ እያሉ ይወስዳሉ ይሄ ሶስተኛው ተረፈ አዎ ይሁን እስቲ እኔ ወስደዋለሁ ለምሳሌ አንቺ ስራ ሰርተሻል እሱም ስራ ብላችሁ ነው የምትገቡት እቤት ዲሹ ላይ እቃ ተከምሯል ጠቅላላ በቃ የተበላበት በሙሉ በጥሩ ሁኔታ በትህትና አፋፉን ከፍቶ ሳህኑ ድስቱ ተከምሯል ሲንኩ ላይ እቃ ማጠቢያው ላይ አሁን አንቺም ስራ ውለሽ ነው የመጣሽው አንዱን ጉልቻ ሰርተሻል እሱም ስራ ውሎ ነው የመጣው አንዱን ጉልቻ ሰርቷል አሁን ሶስተኛው ጉልቻ ሲንኩ ላይ አፉን ከፍቷል ማንንካው እንግዲህ 40 60 ይሆነው 40 60 የገባው ይሁን አስቲ ብሎ ወደ ሲንኩ ይሄዳል ማለት ግድ የለም ትዳር አይደለ ይሁን ቢደክመኛ እኔ አጥበዋለሁ ይላል እንደዚህ ነው ስለዚህ የሚሻለው ምንድነው ይሄን ሶስተኛውን ጉልቻ በትህትና መሸከም ነው 40 60 የሚጠቅመው ለዚህ ነው 40 60 የሚጠቅመው ለዚህ ነው 60% የሚደገፍ ባህሪ ካላቸው አቶ ድንቁ ደግሞ 60 40 ደግሞ የሚነቀፍ ካላቸው የሚነቀፈውን በሚደገፈው ያቻቻሉ መኖር ነው ትዳር ማለት ይሄ ነው የሚነቀፈውን በሚደገፈው በ60ው ጥሩ ነገር 60 እንኳን ጥሩ ነገር በዛ ማለት ይሄ ነው እሺ ጥሩ ነገር ቢያንስስ በቃ ቢያንስም በዛ በበዛው ባነሳው ክፉ ነገር ማነው መልካም ነገር በበዛ የበዛውን ክፉ ነገር ያቻቻሉ መኖር ነው 40 60 አይረሳ በዚህ በ40 60 አይረሳ በሚለው ውስጥ አንድ አምስት ነጥቦችን አንስቻለሁ ወይም ደግሞ አነሳለሁ አምስት ነጥቦችን ዋና ዋና ነጥቦች ናቸው እነዚህ እና ይሄን 40 60 በአብርቬሽን አርጌ ማስቀምጫለሁ 40 60 አምን እንደሆነ ርምን እንደሆነ ባምን እንደሆነ ስምን እንደሆነ ልሳምን እንደሆነ አብርቬሽኑን ጌታ እንዳመለከተ መንፈስ ቅዱስ እንዳመለከተ እንድመቻቹ አርጌ አስቀምጫለሁ እና አምስት ነገሮች ናቸው ይሄ ማነው ስድስት ነገሮች ናቸው 40 60 ስድስት ፊደል ናቸው ስድስቱ ፊደሎች በጋብቻ ውስጥ የሚነሱ ዋና ዋና ትምህርቶችን እዛ ውስጥ አካትቻለሁ ማለት ነው ለምሳሌ አንደኛው የእግዚአብሔር ፈቃድ ነው ወጣቶች ማግባታቸው ለማግባት የእግዚአብሔርን ፈቃድ ማወቅ አለባቸው ስለዚህ 40 አ የሚለው አምላክ ፈቃዱ ነው ወይ ነው እንግዲህ አምላክ ፈቃዱ ነው ወይ ፈቃዱና ፈቃዳችንን እዚህ ውስጥ ማወቅ አለብን ማለት ነው። አይ በእኛ ፈቃድ ብቻ ትዳር መመስረት የለብን። ስለዚህ የእግዚአብሔር ፈቃድ መቅደም አለበት። ስለዚህ 40 60 አ የመጀመሪያው ፊደል አ አምላክ ፈቃዱ ነው ወይ የሚለውን በዚህ ሁሌ በየትምርቱ ይነሳል ማለት ነው። የጌታ ፈቃድ እንዲታወቅ ማለት ነው። ረ ደግሞ ረራዬ የሌለው መኝታና ሁኔታ የሚል ነው። ረራዬ የሌለው መኝታና ሁኔታ ማለት የመኝታው መንታ ችግሮች የሚለው ሁሉ በዚህ ውስጥ ይነሳ ማለት ነው። ከዚህ ቀደም ያስተማርኩትን በዚህ ውስጥም ላነሳ አልፎ አልፎ ይችላል ማለት ነው። ርራ የሌለው መኝታ የመኝታ ሁኔታ ርራ የሌለው መኝታና ሁኔታ ለምሳሌ ጮኛሞች የእግዚአብሔር ፈቃድ ነው ብለው ከጀመሩ በኋላ ከጋብቻ በፊት በዝሙት ይወድቃሉ። ይሄ መኝታ ረራዬ የሌለው ነው። ረራዬ የሌለው ምንድነው? አንደኛ ለምትወዳት ወዳታለ ለምትለው ጮኛ አራራህላት። ምክንያቱም እነተኛ ምትራራላት ቢሆን ኖሮ ከመኝታ በፊት ከመኝታ በፊት መጋባቱን ክብር ታረግላት ነበር። ባደገችበት ሰፈር ለማዋረድ ነው ያጣደፍካት ማለት ነው። ምክንያቱም የከሌ ልጅ እኮ አረገዘች ኳየር ውስጥ የምትዘምረው ኤ ኳየር ውስጥ ቢ ኳየር ውስጥ የምትዘምረው አረገዘች እየተባለች የሰው መጠቋቋሚያ እንድትወድ እንድትሆን አዋረድካት አራራህላትም። ስለዚህ ርህራዬ የሌለው መኝታ ነው። ከጋብቻ በፊት የሚደረግ መኝታ ሁሉ ዝሙት ነው፣ ኃጢአት ነው፣ ደግሞ ርህራዬ የሌለው መኝታ ነው። ከጋብቻ በኋላም ደግሞ ርህራዬ ባለው ሁኔታ ነው ከሚስት ጋር መተኛት ያለብሽ፣ ከባልሽ ጋር መተኛት ያለብሽ ያለብሽ ያለባቸው።
አንዳንዶች ርኅራኄ የላቸውም፣ ለባላቸው ርኅራኄ የላቸውም። ባልየው ከሚስቱ ጋር የግብረ ስጋ ግንኙነት ይፈልጋል፣ ግን ኖ አሞኛል፣ ደክሞኛል፣ አልችልም፣ ብዙ ምክንያት ታውቂያለሽ፣ አራራሽለትም ማለት ነው። ለሌላ አሳልፈሽ ሰጥተሽዋል ማለት ነው። ይሄ ሰውዬ ወደ ሌላ ሊሄድ የሚችልበት መንገድ እየከፈትሽ ነው ማለት ነው፣ ወደ ሌላ ሴት ማለት ነው። አዎ እሱ እግዚአብሔርን የሚፈራ ክርስቲያን ስለሆነ ስጋውን በጥርሱ ነክሶ ይኖራል፣ ግን አራራሽለትም፣ አሳልፈሽ ሰጥተሽዋል። ርኅራኄ የሌለው መኝታ። እሷ ደግሞ አሟት ከሆነ ተቸግራ ከሆነ ህመም ላይ ከሆነች ጤንነት ካልተሰማት ደስተኛ ካልሆነች ማስገደድ የለብም። ርኅራኄ የሌለው መኝታ ነው። እንደዛም ከሆነ መራራት አለብህ። ሲያማት ማስታመም፣ በርኅራኄ ማስታመም። ስለዚህ ርኅራኄ የሌለው መኝታና ሁኔታ የሚነሳበት ትምህርትን ርዕስ ነው ማለት ነው። ባ ደግሞ ምንድን ነው? 40-60ን እየዘረዘርኩ ነው። ባ የሚባለው ፊደል በአዳሹና በአዲሱ ትውልድ ዙሪያ ላይ ትምህርት ይሰጣል ማለት ነው። ማለት በልጆች ላይ በአዲሱ ትውልድ ላይ ትምህርት ይሰጣል ማለት ነው። በአዳሹና በአዲሱ ትውልድ ዙሪያ ትምህርት ይሰጣል ማለት ነው። 40 የሚለው ይሄ ነው። 60 ደግሞ ስጦታዎቻችንን እንዴት ነው የምንቀባበለው? ስጦታዎቻችንና አቀባበላችን የሚል ነው። ስጦታ ማለት የገንዘብ ምናምን ማለት አይደለም። ሚስት ውስጥ እግዚአብሔር ያስቀመጠው ስጦታ አለ። የመዘመር ስጦታ ሊሆን ይችላል። የመስበክ ስጦታ፣ የማስተማር ስጦታ፣ የመርዳት ስጦታ፣ የመጸለይ ስጦታ ሊሆን ይችላል። ባል መደገፍ አለበት፣ ራእይዋን መደገፍ አለበት። ይህን ስጦታዋን በርቺ እያለ እንድታገለግል ማበረታታት አለበት ማለት ነው። ባል ውስጥ እግዚአብሔር ያስቀመጠው ልዩ ስጦታ አለ። የመስበክ፣ የማስተማር፣ የመጎብኘት፣ የመጸለይ እንዲሁም ደግሞ ሌሎች የተለያየ ስጦታዎች። ያንን ስጦታ ሚስት መደገፍ አለባት። የግድ ፓስተርዮ አገልጋዩ ፓስተር ከሆነ ሚስቱ ፓስተር ትሁን ማለት አይደለም። ለምን? እሷ ነጋዴ ልትሆን ትችላለች፣ ግን ፓስተርነቱን ትደግፈዋለች ማለት ነው። የግድ ሚስትየዋ የጸሎት አገልጋይ ከሆነች፣ እሱ ደግሞ ሾፌር ከሆነ እሱም የጸሎት አገልግሎት ይግባ ማለት አይደለም። ግን የጸሎት አገልግሎቷን የበለጠ እንድትበረታበት ይደግፋታል ማለት ነው። ስለዚህ ስጦታዎቻችንና አቀባበላችን እርስ በርሳችን እንዴት ነው የምንቀባበለው ማለት ነው። ልህ ደግሞ ልናፈራው ስላለው ሀብትና ስላፈራ ነው ሀብት ማለት ነው። ይሄ እንግዲህ ስለ ገንዘባችን ገንዘባችንና ግንዛቤያችን የሚለው ትምህርት በዚህ ስር ነው የሚሰጠው ማለት ነው። ስ ማን ነው? ልህ ልናፈራው ስላለውና ስላፈራ ነው ሀብት ማለት ነው። ስለዚያ ጉዳይ ላይ ይነሳል። ስለ ገንዘባችን ከጋብቻ በፊት ወጣቶች ያላቸው ገንዘብ ደሞዛቸው መደበቅ የለባቸውም፣ ሀብታቸው መደበቅ የለባቸውም። ፊት ለፊት በትክክል መነጋገር አለባቸው ከጮኛቸው ጋር ማለት ነው። ካገባን በኋላም እንደዚሁ ደግሞ ሀብት ማለት በባልና ሚስት መካከል የጋራ ነው፣ የቤተሰቡ ነው። የኔ የኔ የሚባል ነገር የለም። ስለዚህ ገንዘባችንና ግንዛቤያችን የሚለው ትምህርት ይሰጣል። ልናፈራው ስላለውና ባፈራነው ሀብት ላይ ትምህርት ይሰጣል ማለት ነው። ሳ ደግሞ የመጨረሻው ሳንዋደድና ሳንግባባ አንጋባ የሚል ነው። ሳንዋደድ ሳንግባባ አንጋባ የሚል ነው እና ይሄ 40-60 ማለት ይሄ ነው። ስለ ቤቱ ነው እንጂ ስለ ጣራ ግድግዳው ስለ ድንጋዩ አይደለም። እግዚአብሔር ስለ ድንጋይ አይገደውም። ድንጋይ በድንጋይ ላይ ይፈርሳል። እኔ 40-60 ያው በዚህ ዘመን የታወቀ ስለሆነ እንደገና ደግሞ ብዙ ሰው ስለ ቤት በጣም ስለሚጨነቅ በቤት ዙሪያም የተሰጠ ስለሆነ በዚያ ርዕስ ባስተምር በደንብ ሊያዝ ይችላል የሚል ግምት ስላለኝ ነው እንጂ በ40-60 ቤቱ ስለሚኖሩ ቤተሰቦች፣ ስለ ባልና ሚስት፣ ስለ ልጆች፣ ስለ እነሱ ነው ማስተማር የምፈልገው ማለት ነው።